አንቺ ማትራቢስኪ ያደረክሽ ያለሽ ነገር ተመልከቺ ኡፍ ኡፍ አልሽ በስተመጨረሻ እናትሽ እንደዚህ ያደረክሻት አንቺ ወደዛ ወረደ ቃ መጠገኛ ስፍራ ሄደሽ የዛን ሰው እጆችን ይዘሻል እማዬ ነኝ እጁን አላስኩትም ማለቴ ድንገት የተፈጠረ ነገር ነው ለምን እጁን እንዳያስኩትና እዚህ እንዴት እንደመጣው ራሱ አላውቅም ከምሬ ነው አላውቅም በድንገት ነው አይደለም ሌላ በድንገት ሊፈጠር የሚችል ነገር ልንገርሽ ሄጄ አውነተን እናትሽን እጅግ በጣም ጎርተሽኛል እዛ ቆሜ ያየው ልቤ እንዲደማ አድርገሽኛል አረባክሽ ተይ እንጂ ሌላ ድንገት ልነግሪው አፍሽ ላይ መጣ ነገር አለ በረም ተናገሪ የተፈጠረው አንቺ እንደምታስቢ አይደለም ኧረ ተይ እኔ እንደማስበው አይደለም አው ትላንት ምን ስልሽ ነበር ልጄ እንዳታስቢው ልታዩ እንዳትሞክሪ ብዬ አጥብቄ ነግሬሽ ነበር ውስጥሽ ያለውን ሳታባብዩአለሽ ችግር ውስጥ ገበያለሽ እሱ ማግኘት ይቅርብሽ ስልሽ ነበር እሱ ልታገኙ እንዳትሞክሪ ብዬ ደጋግሜ ስጠይቅሽ ነበር ነግሬሻለሁ ወይስ አልነገርኩሽም አልነገርኩሽም ስለዚህ አሁን አልሰማሽኝም ነገር ግን ልጄ ለዚህ አሳት ፈቃደኛ ነበረች በፈቃዷ ውስጥ ያለውን ሳት ቀስቅሳለች በፈቃዷ አታልቅሽ አታልቅሽ ይሄንን ሰዓት ለማጥፋት እንባዎችሽ እንኳን በቃ አይደሉም ታውቂያለሽ በቃሽ በቃሽ በቃል ያንን ሰዓት ያስጀመርኩት እኔ ነኝ እንዴ እኔ ነበርኩ ከያስን ጋር በፍቅር እንድድ ነው ኮድሮ ነው እሳቱ ማን እንዳስጀመረው ንገሪኝ እማ ያንቺ ነበርሽ የሱ እናትና ያቺው ሸታም ልጅ እናንተ ናችሁ ይሄንን ሰዓት ያስጀመራችሁት ግን ያ በቂ ስላልሆነ በፍቅር እንድድን ግን ብዙ ጊዜ ስለተቃጠልን አሁን አመድ ሆነናል ከዚህ በኋላ አልችልም በቃ አልችልም እነዚህ አመዶች ወደ ከሰልነት ለመቀየር አንድ እርምጃ ወይም አንድ እይታ ብቻ በቂ ነው ያ እሳት ያለው ውስጤ ነው እማዬ ሆዴ ውስጥ ነው ያለው በእኔ ውስጥ ነው ያለው ልጄ በመካከላችን የቀረው እሱ ነው ውስጤ እያደገ ያለው ትንሽዬ ልጅ የእናቱ ልጅነት የእናቱን ህልምና የእናቱን እውነተኛ ፍቅር ማሳያ ነው የቀረኝ ማስታወሻ እሱ ነው የልጅ ልጄ ለእናቱ የፍቅሯ ማስታወሻ አይሆንም እኔ ይህንን አልፈቅድም ምን እማዬ ምን ልታደርጊ ነው ምን እንደማደርግ አሳይሻለሁ እናትሽ ምን እንደምታደርግ ታያለሽ ታልሰርጊ ነው እማዬ ታያለሽ ጠብቂ እማዬ ወዴት እየሄድሽ ነው እማዬ ምን ልታደርጊ ነው እማዬ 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 ታክሲ ባሏ ስራ ቦታ ላይ ከሞተ በኋላ ለተተወኝ ፍቃደኛ አልነበረችም ተከታታይ ነበር ጥቃት ሰንዝራብኛለች እንደውም ለገለይ ሞክራ ነበር ታዲያ አንዴ ምን ለተፈጠረ ሳላቅ ወርቃ አራፋስታለች ተሯሩጠን ሆስፒታል ወሰድናት ግን አርፍለን ነበር በጊዜው ሴትየዋ ነፍሰ ጡር መሆኗን አላወቅኩም ነበር በዛ አጋጣሚ ልጇን አጣች ሞተባት የሴትየዋ ልጅ ሲሞት ለአንድ ሰው ብቻ ሳይሆን ለብዙ ሰዎች ሞት ተጠያቂ ለመሆን ተገደልኩ እቺ ምስኪን ሴት በጣም ተስፋ የቆረጠች በጣም መጥፎ ሁኔታ ውስጥ የነበረች ብቸኛ ሴት ነበረች ተገናኝተን ከራስሽ እስከምሰማው ድረስ ይሄ ጉዳይ አያበቃም ሴቶች ይገርማችኋል ሶስታችንም ተመሳሳይ ነገር አንድ ነገር ስንፈልግ የመጀመሪያችን ነው ሶስታችንም ወይዘሮ ፋዚሌትንና ልጆቿን ማስወገድ እንፈልጋለን እንግዲያው ሴቶች እቅድን ሰምታችኋል እ
ታውቃላችሁ የራሳችንን እቅድ እናራመዳለን ወይም የኛ ሐሳብ ካንቺ እቅድ ይሻላል ብላችሁ ማሰብም ሆነ ማውራት እንደማትችሉ ግልጽ ነው። አላውቅም ግን የእናንተ እቅድ ያው ቅር ስለላይ ነው። ለምሳሌ ራሳችንን መጉዳት ወይንም በሰዎች ላይ ጋዝ ማፍሰስ ብቻ ነው ያላቅም ወይንም ደግሞ ትልቅ ማህበል ማስነሳት አለብን። ብቻ ያው እንዳልኩት ቅር ላሰኛችሁ አልፈልግም ግን ሐሳባችሁ የተሻለ ሐሳብ አይደለም የእውነት ምንም ደስ አይልም ብዙም ማዋጭ አይደለም አይመስጥ። እሺ ተስማምተናል። እኔ እኮ ሐሳቤን አልገለጽኩም። ልታስቢበት ትችያለሽ ግን እሱ ያወጣችሁ ቅር ጥሩ ይመስለኛል። ማለቴ ለመጀመር ፍላጎቴ ማሳደር ያህል አሳምኖኛል። እቅዷ ሊመችሽ ይችላል ግን እኔን በደንብ አላሳመነኝም። በቃ እዚህ ጋር አቁም። እዚህ ጋር አውርደኝ አውርደኝ። አቶ አዚሜት ነው እቤት ውስጥ ነው ያለው። እማዬ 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 ቆይ ቆይ ምን ልታደርጊ ነው? እማዬ ምን ልታደርጊ ነው ንገሪኝ። የገዛ ልጅሽን ስም ባለቤቷ ፊት ልታጠፊ ነው ንገሪኝ። ምን ልታደርጊ ነው? ስም ማጥፋት እኔ እናትሽ ነኝ ስምሽን ያጠፋሁት። እባክሽ እባክሽ እማዬ ራስሽ ነሽ የራስሽን ስም ያጠፋሽው። በካደው ልብሽ ምክንያት የራስሽን ስም አጥፍተሽዋል። ተይ እንጂ ልጄ ተይ እንጂ ይህንን ረሳሽው? በአይኔ በብረቱ አይችሻለሁ። እነዚህ አይኖቼ ማየት የሚፈልጉትን አይቷል። ልቦቻችሁ በአንድ ላይ ሲተሳሰሩ አይቻለሁ። እናንተ ምንም ባታወሩ አይኖቻችሁ አላረፉም ነበር። ለመታገዝ እየሞከርኩ ሁሉንም አይቻለሁ። ተይ እማዬ እባክሽ ይሄ ጋብቻ የውሸት ስለሆነ ይሄ ሰውዬ አንድም ቀን ነክቶሽ አያውቅም። ሰውዬው ስለሸመገለ ብቻ እንደ ባል አልቆጠርሽም አይደለ? ይሄ ልክ አይደለም። ይህ ሰው ምንም ቢሆን ወንድ ነው እና ደግሞ ባሌ ብለሽ ነው የምትጠሪው። ባልሽ ከሆነ ደግሞ እንደ ባል አክብሪው። ባልሽ ሁሉንም ነገር ያስታውስሽ እንጂ እኔ አንቺን የማስቆም ኃይል የለኝም የለኝም። እማዬ እባክሽ እማዬ አቁሚ እባክሽ። ኒል በኋላ ደውልልሻለሁ አሁን ማውራት አልችልም። አስቸኳይ ነው ማውራት አለብን። መጥፎ ነገር ተፈጥሯል። ያስሚን ኒልና እኔ መጀመሪያ ራሱ ከነዚህ ሴቶች ጋር ፍጹም ተቃራኒ ነበርን። አልተቀየርንም። ከጅምሩ ጀምሮ ተመሳሳይ ነገር ነበር የምንፈልገው። ታዲያ አንቺ ምክንያትሽ ምንድን ነው? ወይ ለምንድን ነው የምትረጅን? ለጓደኛዬ በጣም ፈርቼለታለሁ። አዎ በርህን ከፍተህልን ነበር ግን በቂ አልነበረም። የማትረዳው ከሆነ ሁሉም ነገር እየከፋ ነው የሚሄደው። ስሚ ያስሚን የእውነት ግራ እያጋባሽ ነው። ከዚህ በፊት ከኛ ጋር አውርተሽ እንኳን አታውቂም ነበር። እንደውም በእሷ ምክንያት በሚመጣብን ሀዘን ሁሉ ትዝናኝ ነበር። ታዲያ ምን ተለወጠ? ለደስታ የቦታ ሰጣለሁ ግን ስራዋ ትንሽ ሰልችቶኛል። አትዋሽ እባክሽን ያስሚን፣ ያለ ምንም ምክንያት አንድ እርምጃ እንኳን እንደማትሄጂ አሳምሬ ያውቃለሁ። ከእሷ ጋር ለመስማማት ስታስቢ የሆነ ነገር እንደቀመርሽ ግልጽ ነው። ማወቅ እፈልጋለሁ። ፋዚሌትን ለምንድን የምትከታተያት? እሺ እባክሽ አቁሚ እማዬ። የት እየሄደ ነው? አቁሚ እማዬ። እማዬ እባክሽ ሪዛ መሄድ አለብን። አቶ አዚም አሁን ሪዛን እባካችሁ ማድረግ ያለብኝ አስቸኳይ ነገር አለ። አቶ አዚም እባክህ በኋላ አልኩሽ እኮ በቃ ማውራት አለብን እባክህ። አቶ አዚም
ሳሊን እባክሽ እኔን መወትወቱን ትተሽ እነሱን ተቃረኒ። አብሬ ስለቆምኩኝ ፈጣሪሽን አመስግኝ። አምልጪ ውዴ፣ ምክንያቱም አባትሽ እየመጣ ነው። እኔ ላምንሽ አልችልም። ኒል፣ ምን አይነት ሰው ነሽ? ግን አሰልጠኛችሁ እኔ እንደሆንኩኝ እንዳትረሱት። ሄጃለሁ በቃ። ስላመጣሁት ሀሳብ ምን ታስቢያለሽ? እብዷ፣ በእህትሽ ያስሚን ዋና አሰልጣኝነት ተስማምተሻል ማለት ነው። ልክ ስወስን ምላሽን አሳውቅሻለሁ። ሰራተኛ ንቦች ስራችሁን ቀጥሉ፣ ለውባ ንግስታችሁ መስራታችሁን ቀጥሉ። የኔ ምህመት፣ እባክህ እናትህ ላትበሳጭባት፣ ልነግርህ የማልችላቸውን ነገሮች ልትረሳቸው እየሞከርክ ልነግርህ በምችላቸው ነገሮች ደስተኛ ሁን። ሲናን፣ እባክሽ በትክክለኛው ስሜ ሲያን ብለሽ እንድጠሪኝ የምፈልገው። መመት ብለሽ በማላውቀው ስም ስጠሪኝ ይበሳጫለሁ። ህይወቴ በዚህ ነገር ግራ መጋባት ውስጥ እንዲገባ በጭራሽ አልፈልግም። ይህንን ስም እኔና አንቺ እንጂ ሌላ ሰው ማወቅ የለበትም። አንተን ልጄን ከምጎዳ ሞቴን እመርጣለሁ። ስማኝ፣ አቶ አዚምም ሆነ ማንም ሰው ስለዚህ ነገር በጭራሽ ማወቅ የለባቸውም። እሺ ልጄ፣ አንተ ብቻ እናትን እመናት። እሺ? እሺ። አንተ ማግኘቴ ብቻ በቂ ነው። ምንም ነገር አልፈልግም። እሺ፣ እኔና አንቺ ብቻ ነን የምናውቀው። እና ሀዛንስ ታውቃለች? ቅድም አይቻታለሁ፣ ስለዚህ ታውቃለች። ስለዚህ የምናውቀው እኔና አንቺ ብቻ ነን። ሀዛን እዚህ ውስጥ አትገባም። እሺ? ለእናቷ የሆነ ነገር ብትነግራትስ? ሀዛን እንደዚህ አታደርግም። ያችን ልጅ አትመናት። ምንም ቢሆን እሷም የእናቷ ልጅ ናት። ማንንም እንዳታምን። እና እንደ ወንድምህ የምታየው ያዝን እንኳን የአባቱ ልጅ መሆኑን አትርሳ። ሀዛን፣ እኔ በወጣትነቴ እንደነበርኩት አንተም በጣም ንቁ ልጅ ነህ። ወጣት እያለሁ ልክ እንዳንተ ነበርኩኝ። ግን አባትህ ልዩ ነበር። አንድ ጎኑ እሳት፣ ሌላው ጎኑ በረዶ ነበር። ዝምተኛ ነበር፣ እናም ሁሉንም በውስጡ ነበር የሚይዘው። አንተ ግን ሁሉ ነገርህ እንደኔ ነው፣ ውስጥ ያለው ነገር በሙሉ ይታያል። ጥሩ፣ ይህንን ነገር ከወንድሜ ጋር ምን ያገናኘዋል? እሱ ከወንድምህ አይደለም፣ ምንህም አይደለም። ቆይ አንዴ፣ በቃ እዚህ ጋር ቆሚ። እሺ፣ አትጨነቅ። አሁን እናትህ ከጎንህ አለች። ከዚህ በኋላ ሁልጊዜም ቢሆን አንተን የሚጠብቅ አይን ስላለ አትፍራ። የእናትህ አይን ይጠብቅሃል። ማን ጠላት ማን ወዳጅ እንደሆነ እኔ ሁሉንም አሳይሃለሁ፣ ስለዚህ አትፍራ። እናቴ ስለ አክስት ከርሜ ስትጨነቅ ስለነበር ጠይቂያት ብላ ስለላከችን የመጣሁት። አንድ ቀን ፍቃድ ወስዳ ነበር። መቼም እዚህ የመጣሁ ያንን ስለምታውቅ መሆኑ ጥርጥር የለውም። እሱን አውቃለሁ፣ ግን ለምን መሬት ላይ ተቀመጥሽ? እናቴ ስለ ጠየቀች መጣሁ እንጂ ሴትዮዋ፣ እኔ ብዙም አትመቸኝም እኮ፣ ምንም አትመቸኝም። እዚህ የመጣሁት ሳልፈልግ ነው። ለዛም ነው ልመለስ ወይስ ልግባ እያልኩ እያንገራገርኩ የነበረው። ግን ራሴን እዚህ ያገኘሁት፣ በዛ ላይ ብዙ ሀሳብ ይዞኛል። እንደዛ ነው። እንደውም እዚህ አንቁም፣ ና በቃ ከዚህ እንሂድ። ቆይ፣ እኔ የመጣሁት ላናግራት ነው። ለራስ ጉዳይ ነው የመጣሁ። ምን ተፈጠረ? ወይዘሮ ከሪሜን አስቀድሜ ላውራት፣ ስጨርስ ከአንቺ ጋርም አወራለሁ። ወንድምህ መጥቷል። ደህና ነሽ አይደል? ደህና ነኝ። ቅድም እንደነገርኩ ትንሽ ተጨናንቄያለሁ። አትገቢም እንዴ? እገባለሁ። እሺ፣ እገባለሁ።
ቆይ አንድ ደቂቃ ለሲናን ልደውልለት አስቤ ነበር አንዴ ይቅርታ እሺ አንቺ እስክትደዊ በሩን ማንኳኳት ይችላል አይደል ወንድሜና ሐዛንን ለምን እየወቀሻቸው እንዳልሽ ተነግኛለሽ ወይም ሐዛን የት ነው ያለኸው የሆነ ነገር ተፈጥሯል አው ያ ክስ ከሪሚ ቤት ስመጣ ያዝን አገኘውትና ሁለታችንም ቤቷ በር ላይ ነን ልንገባ ነው ሐዛን እንደምንም አዘናጊው እሺ ባክሽ እሺ እሺ ገብቶኛል እንገናኛለን ምን ተፈጠረ ወንድሜ በር ላይ ነው ታውቃለህ ሲና ነው ድርጅቱ አልሄድም ሳስበው ለስብሰባው የምንደርስ አይመስለኝም በቃ ስራሽ የሚበደል ከሆነ አንቺ ቀድመሽ መሄድ ትችያለሽ ረጅም ሰዓት ትቆያለህ ልጅ እነሱስ ከሄዱ ድረስ እዚሁ ቆይ እባክህ ገና እንኳን አይቻል ጠገብኩም እባክህ አትሂድ ወንድም እዚህ ለኛ ይገባም አና አሱንም ማረጋጋት ይኖርብኛል እሺ አባክሽ ትንሽ ጊዜ ስጪኝ አሁን ለወንድሜ በሩን ከፈችለትና የሚፈልገውን ነገር ጠይቂው ምንም እንዳልተፈጠረ አስመስይ እሺ ወይዘሮ ከሪሜ ስገምት ቤት ያለች አይመስለኝም ምን ሄድ በቃ ያባቴ ሰራተኞች ስላሉ ቤት ሆናለች አዛን አው ልክ ነህ አየሽ አይው ሰርፕራይዝ ግን ደህና ነሽ ወይዘሮ ከሪሜ? ደህና ነኝ። በጣም ደህና ነኝ። እንደዚህም ደህና ሆኜ አላውቅም። በሰዓት ይደርስኩ ልጄ አባትሽ ቤት መስለሽኝ ነበር ያሉሽን አሮጌ ልብሶች በሙሉ ስጪኝ ቁርጥራጭም ቢሆን ስጪ ችግር የለውም የምን ቁርጥራጭ ነው አአ ኡፍ ልጅሽን የመሮጫ ልብስም ቢሆን ስጪኝ አልኩሽ ወይ ፈጣሪ ልጄ ትልቁ መኖሪያ ቤት አልነበርሽም እንዴ ለምን ተመለሰሽ መጣሽ የመጣሁት ባሌ ነው ስጄ ትልቁ ቤት ላስገባው ነው በይ ነይ አግዥኝ በይ አግዥኝ በይ ምንም ያልሽው አልገባኝም ሆ እኔና ልጅህ አረፍ ብለን እያወራን ነበር ሰሊም መኖሪያ ቤት ውስጥ ምን ያህል ብቸኝነት እንደተሰማት እየነገረችኝ ነበር በድሆች መንደር ምን ያህል እንደተሰቃየችና ባሏ እንዴት እንደናፈቃት ነገረችን አጎቴ አዚም ሁሉም ነገር በድንገት ነበር የሆነው አንቺ ልጅ ግን አብደሻል እንዴ እንደዚህ ማጽራት ሐሳብ የመጣው ከየት ነው? በለምንሽ እንኳን የማታደርጊው ነገር ዛሬ ማሊሞት ነው ባክሽ። እኔም ማዝነው ለልጅሽ ነው። መሬት የሚወለወል እንደዚህ ነው? ለነገሩ የፈለክሽው ነገር ማድረግ ትቻለሽ ወደዛ። ላስቆማት አልቻልኩም። ወዲያ ወደነዛ ድሆች መንደር በጥርፌ ሄዳለች። የዛልጅናት ደሞ የቤት ስራዎችን እንድሰራ ማድርጋታለች እዛ እንደገረድ መሆኗን ነገረች ነገር ግን በመሰራበት ወቅት ልጇን ልታጣ እንደምትችልና ጥሩ እንደማይሆንም ነገረች አጎታዚም ለልጇ እንኳን አትጨነቅም ልጇን አንተ እንደማትቀበለውና በተበታተነ ቤተሰብ ውስጥ እንደሚያድግ ነገረች ለዛም ነው ጽንሱ እንዲወርድላት የምፈልገው ጓደኛዬ በጣም መጥፎ ሁኔታ ውስጥ ነው ያለችው አጎት ሐዚም ለሷና ለልጇ በጣም ፈርቻለሁ
ትዳሯን ስላልተቀበላችሁ ብቻ ጽንሱን ለማስወረድ ስትጣጣር ከህፃኑ ጋር ልትሞት ትችላለች። አጎት አዚም ይህንን መቋቋም የምትችል ይመስልሃል? ሰሊም ልጅ ምን እየተረክሽ ነው ያለሽው? ተነሽ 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 በይ ተነሽ። አለሁልሽ